ዜናችንን ይዘን ቀርበናል። አብራችሁ ልትቆዩ ባክብሮት እንጋብዛለን። እናስቀድመው አርዕስተ ዜናው ነው። በሀገር አቀፍ ደረጃ የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው። በአዲስ አበባ ከተማ ታክሲ ታሪፍ ማሻሻያ ተደረገ። ከውጭ ዜና ምንጭ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሰላም ማስከበር ተልዕኮ ለማጠናከር ርብርብ እንዲደረግ ጥሪ አቀረቡ። ዜናውን በማቅረብ አብራችሁ መቆየት ተመስገን በየነ ነኝ። የደቡብ ሱዳን ፕሬዝዳንት ሳልቫ ኪር ማያርዲት አዲስ አበባ ገቡ። ፕሬዝዳንቱ በቆይታቸው ከኢፌሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በደቡብ ሱዳን ሰላም ዙሪያም ይመክራሉ። የደቡብ ሱዳን የፖለቲካ ኃይሎች የሁለተኛ ዙር የሰላም ሂደት ማሳለጫ የድርድር መድረክ በአዲስ አበባ ውስጥ ባለፈው ሳምንት መካሄዱም የሚታወስ ነው። መድረኩ የፖለቲካ ኃይሎች የተኩስ አቁም ስምምነቱን እንዲያከብሩ ማረጋገጫ የሰጠም ነበር። የኢጋድ የሚኒስትሮች ምክር ቤትም በጉዳዩ ላይ በዚህ ሳምንት ይመክራል ተብሎ እንደሚጠበቅ ነው ሪፖርተራችን አማኑኤል ገብረ መድህን የዘገበው። በዛሬው ዕለት በአገር አቀፍ ደረጃ የ10ኛ ክፍል ብሔራዊ ፈተና እየተሰጠ ነው የሚገኘው። በደቡብ ክልል ደግሞ ከ300,000 በላይ ተማሪዎች በ691 የመፈተኛ ጣቢያዎች በፈተና ላይ ይገኛሉ። ሪፖርተራችን በረከት ዳመነ ተጨማሪ መረጃ ሊያደርሰን መስመር ላይ ነው የሚገኘው። በረከት እንደምን ውለሃል? አጠቃላይ በደቡብ ክልል ያለው የ10ኛ ክፍል ብሔራዊ ፈተና አሰጣጥ ምን መልክ አለው የሚለውን ብትነግረን። አመሰግናለሁ ተመስገን። እንግዲህ የ10ኛ ክፍል ብሔራዊ ፈተና እንግዲህ በአገር አቀፍ ደረጃ ዛሬ በመሰጠት ላይ ይገኛል። በደቡብ ክልልም እንግዲህ አንተም ለመግለጽ እንደሞከርከው ከ304,669 ተማሪዎች በ691 የትምህርት ተቋማት እንግዲህ ዛሬ ፈተናውን ይህን ብሔራዊ ፈተና በመውሰድ ላይ ይገኛሉ። እኛም እንግዲህ በሐዋሳ ከተማ በተለያዩ የትምህርት ተቋማት ተዘዋውረን የፈተናውን ሂደት ለመመልከት ሞክረናል። አጠቃላይ እንቅስቃሴው ምን እንደሚመስል በዚህ ላይ ተጨማሪ ሐሳብ እንዲሰጡን እንግዲህ እንግዳ ጋብዣለሁ። እንግዲህ የደቡብ ክልል ትምህርት ቢሮ ኃላፊ ዶክተር እሸቱ ከበደ ናቸው። እዚህ አጠገቤ ይገኛሉ። አመሰግናለሁ ዶክተር። እሺ እንግዲህ ዛሬ የ10ኛ ክፍል ብሔራዊ ፈተና በመሰጠት ላይ ይገኛልና አጠቃላይ እንቅስቃሴው ምን ይመስላል? መልካም። አጠቃላይ እንቅስቃሴው በዛሬ ዕለት ጠዋት ላይ 10ኛ ክፍል አማርኛና እንግሊዘኛ ፈተና ሰጥተናል። እዛ ላይ ፈተናው በጣም ሰላማዊና የተረጋጋ ተማሪዎችም የሚያውቁትን ያህል የራሳቸውን ስራ በራሳቸው ጥረት ያደርጉበት ሁኔታ አስተውለናል። በዚህ ሂደት ውስጥ በርካታ ቅድመ ዝግጅቶች ተደርጓል። በተለይም በክልላችን የክልሉ መንግስት የሚመሩት ክቡር የክልላችን ፕሬዝዳንት ክቡር አቶ ደሴ ዳልኬ እንዲሁም ጓድ ተስፋዬ በልጅጌ በነበሩበት ልዩ የተማሪዎችን ውጤትና ስነ ምግባር ማሻሻያ ንቅናቄ አድርገናል። ያ ክልልን ተከትሎ እስከ ትምህርት ቤት ውስጥ መምህሩንና ተማሪውን ብሎም የተማሪ ወላጆችንና ትምህርት ቤትና የትምህርት አካባቢን የተመለከተ መሰረታዊ በሆኑ የተማሪዎችን ውጤትና ስነ ምግባር ማሻሻል በሚችላቸው ጉዳዮች ላይ ከሁሉም ባለድርሻዎች አካላት ጋር መግባባትን የፈጠርንበት ሁኔታ አለ። አንዱና ዋንኛው የነበረው የተማሪ ስነ ምግባር ውስጥ ትልቁን ነቀርሳ ሆኖ ሲጫወት የነበረው ኩራጃና የኩራጃን የሚያበረታቱ አመለካከቶችና ተግባራት ነበሩ። በዚህ ሂደት ውስጥ ከባለድርሻ አካላት ጋር የፈጠርነው መግባባት በአሁን ሰዓት በተወሰነ መልኩ ውጤት አፍርቷል የሚል ነገር አለን ዛሬ ላይ ያየነው። በተጨማሪም የፈተና አሰጣጥ ስርዓቱ ከደረሰ በኋላ በየትምህርት ቤቱ ከክልል ጀምሮ ብሎም ከፌደራል ጀምሮ በሚቋቋመው የትምህርት ኮማንድ ፖስት ላይ ተማሪዎች በየትምህርት ቤቶቻቸው ተገኝተው በኩራጃ አስከፍነት ኮራጅ ሟች ነው፣ አስኮራጅ ገዳይ ነው የሚል የኩራጃን ደግሞ መዘዙን በተማሪዎች ራስን የመተማመን እንደሚሸረሸር ነገ የሚረከቧት ሀገር ውስጥ የራሳቸውን የጎላ ሚና በመጫወት ውስጣቸው ላይ ተቀመጠውን እምቅ አቅም አውጥተው ራሳቸው ቤተሰቦቻቸው ብሎም አካባቢና ሀገር የሚጠቀመው ነገር ካንቱ የሚያደግ የሚያበላሽ ነቀዝ ካንሰር እንደሆነ መግባባት የፈጠርንበት ሁኔታ የተሻለ ተጠቅሞናል ብለን እንወስዳለን። ስለዚህ ሰላማዊ በሆነ መልኩ የተካሄደ ነው። አጠቃላይ በክልላችን ላይ በሁሉም ማዕከላት እስካሁን የነበረው ፈተና ሰላማዊ የተረጋጋና ተማሪዎችም የራሳቸውን ውጤት ብቻ ለመስራት ጥረት ያደረጉበት እንደሆነ በዚህ ሂደትም ውስጥ በክልላችን ላይ የሚገኙ መምህራን በፈታኝነት ያሉና የትምህርት አማራጭ አመሰግናለሁ ዶክተር እንግዲህ ተመስገን ዶክተር እሸቱ የደቡብ ክልል ትምህርት ቢሮም ለመግለጽ እንደ ትምህርት ቢሮ ኃላፊው ለመግለጽ እንደመከሩት እንግዲህ አጠቃላይ በክልሉ ያለው የፈተና አንቀሳቃሴ ሰላማዊ መሆኑን እኛም በተለያዩ የሐዋሳ ከተማ እንግዲህ ተዛውረን ለመመልከት ሞክረናል። ከዚህ ባሻገር እንግዲህ በቀጣዩ ሳምንት 12ኛ ክፍል ብሔራዊ ፈተና ይሰጣል። ይህም ሰላማዊ በሆነ መንገድ እንዲጠናቀቅ ቢሮው የተለያዩ ተግባራትን እያከናወነ መሆኑን ከትምህርት ቢሮው ያገኘነው መረጃ ያሳያል። ሌሎች ተጨማሪ መረጃዎች ካሉን እንግዲህ ሌላ የዜና ወጃ ሰዓታችን እናደርስ ይሆናል። ለአሁን ያለኝ መረጃዬ ነው። አመሰግናለሁ ሚካኤል። ሚካኤል ገዙ ነበረ በደቡብ ክልል ያለውን የ10ኛ ክፍል ብሔራዊ ፈተና በተመለከተ ያለውን መረጃ እንግዳና ግሮ የነገረን። አሁን ደግሞ ወደ ባህር ዳር ነው የምናልፈው። ራይል ፍሬው ባህር ዳር ትገኛለች። በአማራ ክልልም እንደዚሁ የ10ኛ ክፍል ብሔራዊ ፈተና የተሰጠ ነው የሚገኘው። ከዚሁ ጋር እንግዲህ በተያያዘ እንዳልናችሁ ተጨማሪ መረጃ ልትሰጠን ራይል ተዘጋጅታለች። ራይል እንደምን ውለሻል? በአማራ ክልል ያለው የ10ኛ ክፍል ብሔራዊ ፈተና ያሰጣጥ ሂደት ምን መልክ አለው ከሚለው እንነሳና የታዘብሻቸው ነገሮችም ካለ አክለሽ ልትነግሪን ትችያለሽ። መልካም አመሰግናለሁ። እንግዲህ ሀገር አቀፍ ፈተና በሀገር አቀፍ ደረጃ እየተሰጠ ነው የሚገኘው። ይሄም በባህር ዳር የ10ኛ ክፍል ብሔራዊ ፈተና ዛሬ ጧት ተጀምሯል። በተለያዩ ትምህርት ቤቶች ተዘዋውረን እንደተመለከት ነው ፈተናው በሰላማዊ ሁኔታ ተማሪዎችንም ስናነጋግር ቀደም ብለው በጥናትም ተዘጋጅተው የተሟላ መንፈስ ይዘው ፈተና ጣቢያዎች እንደገኙ ነግረውናል። እንግዲህ ጠቅላላ አድርገን ስንመለከተው በክልሉ ፈተናውን የሚወስዱ 282707 ተማሪዎች ይገኛሉ። እንግዲህ እነዚህ ተማሪዎች በተለይም ደግሞ ብሎ የክልሉ ትምህርት ቢሮ ኮሌጆች ከፈታኝ መምህራን ከሱፐርቫይዘሮች እንዲሁም ከተማሪዎች ጋር በርካታ መድረኮች በመፍጠር በፈተናው ላይ ቅድመ ዝግጅቶች ሲሰሩ ነበር። እነዚህን ቅድመ ዝግጅቶች ተከትሎ የመጣው ፈተና እንግዲህ አሁን በተለያዩ ቦታዎች ተዘዋውሮ እንደተመለከተነው በሰላማዊ ሁኔታ እየተካሄደ ነው የሚገኘው። በተለይም ደግሞ በተዘዋወርን ባህር ዳር ከተማ ማለት ነው በ13 የመፈተኛ ጣቢያዎች 7632 ተማሪዎች ፈተናውን እየወሰዱ ነው የሚገኙት። ከነዚህም ውስጥ 4936ቱ በመደበኛ ተማሪዎች ሲሆኑ ከነዚህ በተጨማሪ በከፍተኛው ቁጥር የሚይዘው ቁጥር የተሻለ 2444 ተማሪዎች ደግሞ የግል ተፈታኝ ናቸው። የግል ተፈታኝ ማለት እንግዲህ በተለያየ ጊዜ የ10ኛ ክፍል ፈተናን ወስደው ነገር ግን በውጤታ ለማሻሻል የሚፈተኑ ተማሪዎች ናቸው። ሌላ በማታም ይሄንን ፈተና የሚወስዱ ተማሪዎች አሉ። በማታው የሚማሩ ሆነው በጣና ሐይቅ ትምህርት ቤት ፈተናውን እየወሰዱ ያገኘናቸው ተማሪዎችም አሉ። እነዚህ ተማሪዎች ከፈተናው ጥሩ ውጤት እንደሚጠብቁና ከፍተኛ የሆነ ቅድመ ዝግጅቶች እንዳደረጉም ነው የነገሩን። ከዚህ ውጪ ተፈታኞች በባህር ዳር ማለት ነው 29 አይነ ስውራን ተፈታኞችን አግኝተናል በባህር ዳር ከተማ የሚገኙ ማለት ነው። ከነሱም ባሻገር በአካል ጉዳተኛ 9 ተማሪዎች እየተፈተኑ ነው ፈተናውን የሚገኙት። እንግዲህ እነዚህ ተማሪዎች ቀደም ብለው የስነልቦና ዝግጅት በማድረጋቸው ጥሩ ውጤት እንደሚጠብቁ ነው የነገሩን። ወላጆችም በተለይ ደግሞ በተከታተልንበት ትምህርት ቤት በቦታው በተገኘንበት ትምህርት ቤት ቀደም ብለው ይነሱ የነበሩ ኩረጃን እንዲሁም ደግሞ በመረጃዎች ተማሪዎች በጣም ይረበሹ የነበረበት ሁኔታ ነበር። ዛሬ ይሄን መለከተንም እንደውም ተማሪዎች ቀደም ብሎ በተሰሩ ስራዎች ልበሙሉ ሆነው ለፈተናው መምጣታቸው ነው ያጫወቱን። መምህራና ሱፐርቫይዘሮችንም እንዲሁ አግኝተን አነጋግረን ነበር። በተለይ ከዚህ ቀደም የነበሩ በመረጃ ማህበራዊ ሚዲያዎች ይለቀቁ የነበሩ እና በፈተናዎች ደግሞ ወጣዋል እየታወቁ የነበሩ መረጃዎች በዚህ የፈተና ጊዜ ባለመገኘታቸው እንዲሁም ደግሞ ከፍተኛ የቅድመ ዝግጅት ስራዎች በመሰራታቸው ተማሪዎች እጅግ በተሟላ መንፈስ ለፈተና እንደተገኙ ወላጆችም በዚህ ደስተኛ እንደሆኑ አንዳንድ አግኝተን ያነጋገርናቸው ወላጆችም ነግረውናል። የክልሉ ትምህርት ቢሮ እንግዲህ ቀደም ብሎ በርካታ መድረኮችን በመጥቀስ ስራዎችን እንደሰራ ቀደም ብዬ ገልጫለሁ። በተለይ ደግሞ ከታች ከተማሪዎችን ከወላጆች ጋር በአንድ መድረክ በማገናኘት የመጀመሪያው ነገር በትምህርታቸው የተሻለ ውጤት እንዲያመጡ በቀድሞ በነበሩ ፈተናዎች ላይ በርካታ ስራዎች ሲሰሩ ቆይተዋል። ከዚህም ባሻገር ደግሞ እንግዲህ ለዚህ ፈተና በሚቀመጡበት ጊዜ የሚፈጠሩ ነገሮችን ተማሪዎች ቀደም ብለው ገምተው እንዲዘጋጁ ከፍተኛ የሰነልቦና ዝግጅት እንዲያደርጉ በመምህራን ሱፐርቫይዘሮችም ሲሰራ የነበረ ስራ ነበር። ፈተናው ትናንት ማታ ነው እንግዲህ ተጠቃሎ በሚፈተኑባቸው 13 በባህር ዳር የሚገኙ ጣቢያዎች መድረሱ የተረጋገጠው እንግዲህ በዛሬው ዕለት ፈተናው እጅግ በሰላማዊ ሁኔታ ተማሪዎችም ጥሩ መረጃዎችን አግኝተው ፈተናዎች እየተካሄዱ እንደሆነ ነው ያለኝ መረጃ። መልካም ራሄል አመሰግናለሁኝ። በተመሳሳይ ሀገር አቀፉ የአስረኛ ክፍል ብሔራዊ ፈተና በትግራይ ክልል በጥሩ ሁኔታ እየተካሄደ መሆኑን የተገለጸው ተማሪዎቹ መምህራንም ከፈተናው አንድ ቀን አስቀድመው አቅጣጫ መሰጠቱ ነው የገለጹት። በዚሁ መሰረት ተማሪዎች ተረጋግተውና ጥሩ ውጤት ለማምጣት ጥረት እንዲያደርጉ ነው ቅድመ ዝግጅት መደረጉ የተገለጸው። በክልሉ በ169 የፈተና ጣቢያዎች ከ102,000 በላይ አስረኛ ክፍል ተማሪዎች ለፈተና እንደተቀመጡም ነው የታወቀው። ኩረጃ ለመቀነስ ደግሞ ጥረት መደረጉን ነው የፈተና አስተባባሪዎቹ የገለጹልን። በዚሁ በትግራይ ክልል ያለውን የአስረኛ ክፍል ብሔራዊ ፈተና በተመለከተ ተጨማሪ መረጃ ሊሰጠን ከመቀለ ሙሉጌታ ተስፋይ ተዘጋጅቷል። ሙሉጌታ እንደምን ውለሃል? በዛሬው ዕለት ያለው የአስረኛ ክፍል ብሔራዊ ፈተና በትግራይ ክልል ምን መልክ አለው? እንደምን ውለሃል ተመስገን፣ አመሰግናለሁ። እንግዲህ በትግራይ ክልል የ10ኛ ክፍል ሀገር አቀፍ ብሔራዊ ፈተና እየተሰጠ ነው የሚገኘው። ይህም በሰላማዊ መንገድ ነው እየተከናወነ የሚገኘው። ጧት አካባቢ በሁለት ትምህርት ቤቶች ቅኝት አድርገን ነበርም። በአድሃና ለካቲት 23 የተባሉ ሁለተኛ ደረጃ ትምህርት ቤቶች ነው ቅኝት ማድረግ የቻልነው። በእነዚህ ትምህርት ቤቶችም ተማሪዎች ተረጋግተው ፈተናቸው እየተፈተኑ እንደሚገኙ ነው ለማየት የቻልነው። በአጠቃላይ በክልሉ ከ102,000 በላይ ተፈታኞች ይገኛሉ። እነዚህም በ169 የፈተና ጣቢያዎች ነው ፈተናው የሚወስዱት። ከነዚህም ወንዶች 49,981 መሆናቸው ነው የተጠቀሰው። ሴቶች ደግሞ 52,123 ናቸው ለፈተና የሚቀመጡት ማለት ነው። ከነዚህም የግል የመንግስትና በዳታ መርሃ ግብር ትምህርታቸው የተከታተሉ ተማሪዎች ስለመሆናቸው ነው የተገለጸው። በክልሉ በአጠቃላይ የኩረጃ ልምድን ለመቀነስም የተለያዩ ስራዎች እየተሰሩ ስለመሆናቸው ነው የተጠቀሰው። በተለይ በዚህ ፈተና ቅድመ ዝግጅቶች ተደርገው ነበረ። ለተማሪዎችና ለመምህራን ለፈታኞቹ ማለት ነው አቅጣጫው የተሰጠው ነበረ። ስለ ፈተናውና ስለ መኖር ስላለበት ስነ ስርዓት ማለት ነው የጸጥታ አካላትና ለዚህ ፈተና የተቋቋመ በክልሉ ትምህርት ቢሮ ኃላፊ የሚመራ ኮማንድ ፖስት ማለም በጸጥታ ሁኔታም ሰላማዊ ሆኖ እንዲጠናቀቅ ስራዎች እየሰሩ ስለመቆየታቸው ነው የተገለጸው። በዚህ አጠር ያለ መረጃ እንዲሰጡኝ የአንድ እንግዳ ጋብዣለሁ። የትግራይ ክልል ትምህርት ቢሮ ኃላፊ ናቸው፣ ዶክተር ኢንጂነር ገብረ መስቀል ካህሳይ ይባላሉ። ከሳቸው ጋር ትንሽ ቆይታ አድርጋለሁ። ዶክተር አመሰግናለሁ። እስኪ ሂደቱ ምን ይመስላል የፈተናው በተለይ በዛሬ ጧት በነበረው ማለት ነው? ጥሩ ፈተናው ያው አስፈላጊውን ዝግጅት ተደርጎ ዝግጅት ስንል አንደኛ ያው እዚህ የሚሳተፈው የሰው ኃይል ጥላት አይደለም። ወደ 4843 ፈታኝ ሱፐርቫይዘርና የጣቢያ ኃላፊዎች ይሳተፋሉ። የጸጥታ ሌሎች አካላት ማለት ነው። አንደኛው ይሄን ነው። ሁለተኛው የፈተናው ተጓጉዞ በየፈተና ጣቢያዎቹ በሰላም ያለ ምንም እንከን እንዲደርስ ማድረስ ነው። ሌላው ተማሪዎቹም ያው አመቱን ሙሉ ሲለፉበት የነበረው ያለፉት 10 አመታት ሲማሩበት የነበረው ስለሆነ ተረጋግተው ፈተናው እንዲወስዱ ባደረገው። ይሄን አጠቃለን ዛሬ ሰላማዊ በሆነ መንገድ ፈተናው ተጀምሯል ዛሬ ጧት። ጥሩ ምናልባት ከዚህ ከኩረጃ ባህል ምንድነው እየተሰራ የቆየው? በተለይ ይሄ ሀገር አቀፍ ደረጃም የሚታይ ችግር ነው፣ በዚህ ክልልም ተናሳይ ችግር ነው እንዳለ ነው የሚነሳውና ይሄን ለመቀነስ በእናንተ ምን እየተሰራ ቆይቷል? ኩረጃ ያው ሀገሩም ይሄ ትልቁ ችግር ነው ብለን መውሰድ ያለብን ጉዳይ ነው። ኩረጃ የምታገኘው ውጤቱም ያንተ አይደለም፣ ሰርቲፊኬቱም ዲፕሎማውም ዲግሪም ቢሆን ያንተ አይደለም እና ኮሪጅ የሆነ ደረጃ ላይ በትደርስ ነገ ጧት ተበልሰ መጣ ህዝቡን አገለግላለሁ በቀንነት የህግ ተጠያቂነት እንዲኖር ለህግ ለና መቆም የሚባሉ ነገሮች አይኖሩ። ባይዘወይ የሌሎች አገሮችም ጥናቱም ያሳየን ነገር ቢኖር በተለይ ደግሞ በዚህ በአጠቃላይ ትምህርት ላይ ኩረጃ ልምድ ያላቸው ልጆች ዩኒቨርሲቲው በተመሳሳይ የኩረጃ ልምዳቸውን ይቀጥሉበታል። ከዛም ከዩኒቨርሲቲ ወጥቶም ስራ ዓለም ላይም ይሄንን ነው የሚሆነውና በዚህ መልኩ ያገኘውን ውጤት ለሆነ ነገር ታውሏል ብሎ አይታሰብም ስለሆነ ይሄ داعر كفتني هذا كاسلونا مثل أو مس بزي تمرق أو ميوت أو أكل بزي عينة ملكو يتأنا سيكتور لا بتحسمارا تكاميون لمارن ليون أكل بزي بليلوش مدرسنا ميان بتحسمارا وزلاك يون اللوات ليامت أم أكل سرالي سرايكل يفتح أكلم كونه لفتح ليلنا لهجي ليلنا ليكو ما أكل بزي كلي سلونا ይህንን ተግባር አሁኑኑ ካላቆም ነው እንዳገርም ትልቁ ዋጋ ያስከፍለናል ይህንን አውቀን እኛ ከባለፈው አመት ጀምሮ ትላልቅ ስራዎች እንሰራበት ነበር በዚህ አመት ደግሞ ያን አጠናክረን ነው የሰራነው ለልጆቹም ለተማሪዎቹም የማይጠቅማቸው መሆኑ ለወላጆቹም እንደዚሁ በዚህ መልኩ የሚገኙ ውጤት ለምንም የማይጠቅም መሆኑ ለወላጅም ለልጁም ለወደፊቱም የማይጠቅም መሆኑ ሙሉ መግባባት ላይ ደርሰናል በዚህ መልኩና ዘንድሮ ከኩረጃ የጸዳ የፈተና ሂደት ይኖራና ብለን ነው እናስበው ምናልባት ለሚቀጥሉት ቀናት ይቆያልና ፈተና የፈተናው ሂደት ምናልባት ወላጆች ተማሪዎችም ተረጋግተው ከመስራት አንፃር አስተማሪዎችም ተረጋግተው ልጆች በስነ ልቦና ውጤት እንዲያመጡ ከማገዝ አንፃር ምንድነው መስራት ያለበት ብለው መልእክት እስካሁን ያው ጥሩ ዝግጅት ተካሂዶ ዛሬ በጥሩ ሁኔታ ፈተናው ተጀምሯል ስለሆነ የቀጣይ የቀሩን ቀናት ሁሉም አካላት ወላጅም የትምህርት ቤት አመራርም የጸጥታ አካላትም ይሄን በጥሩ ሁኔታ የለምንም እንከት የተጀመረውን ፈተና ሂደት በዚህ መልኩ እንዲቀጥል ማድረግ ነው ለዚህ ሙሉ ድጋፍ መስጠት ይኖርባቸዋል አንደኛው ነገር ይሄን ነው ሁለተኛ ደግሞ ተማሪዎቹ ተረጋግተው ዛሬ ተረጋግተው ፈተናው እንደጀመሩት በመናልባት ፈተና እንደሆነዋል እንደዚህ ተደርጓል የሚሉት ነገር ወሬዎች ሊበዙ ስለሚችሉ ይሄንን ትክክል ያልሆነ መሆኑን ተገንዝበው ተረጋግተው እንደጀመሩ ፈተናውን ተረጋግተው መጨረስ አለባቸው ይያልኩኝ በዚህ አጋጣሚ ያው ለተፈታኞቹ መልካም የፈተና ጊዜ ሊሆንላቸው መኛለሁ እኛም እንመኛለን እናመሰግናለን አመሰግናለሁ እንግዲህ ተመስገን ለሰዓት የነበረኝ መረጃ ይሄን ይመስላል አመሰግናለሁ እኔም አመሰግናለሁ ሙሉጌታ እንደዚሁ በተመሳሳይ የሁለተኛ የ2010 የ10ኛ ክፍል ብሔራዊ ፈተና ዛሬ በአዲስ አበባ እየተሰጠ ነው የሚገኘው በአዲስ አበባ የሁለተኛ ደረጃ ትምህርት ቤቶች ጧት ጀምሮ ነው ፈተናውን መስጠት የጀመሩት በከተማዋ ከሚገኝ አንድ ትምህርት ቤት የምትገኘው ሪፖርተራችን ፋሲካ ያያሌው ተጨማሪ መረጃ በስልክ ልትሰጠን ተዘጋጅታለች ፋሲካ እንደምን ውለሻል በአዲስ አበባ ተዘዋውረሽ እንደተመለከትሽና አሁን ከምትገኝበት ትምህርት ቤትም አንጻር ተነስተሽ የፈተና አስተጣጥ ሂደቱ በምን ደረጃ ላይ ነው የሚገኘው አመሰግናለሁ ተመስገን እንደምን ዋልክ እንግዲህ ዛሬ የ2010 ዓመተ ምህረት የ10ኛ ክፍል ብሔራዊ ፈተና በዛሬው ዕለት መሰጠት ተጀምሯል በሀገር አቀፍ ደረጃ እንግዲህ ደግሞ አጠቃላይ ለ10ኛ ክፍል ብሔራዊ ፈተና የሚቀመጥ ቁጥር 1.2 ሚሊዮን በላይ ነው ከዚህ ውስጥ ደግሞ ወደ 600 ሺህ የሚጠጉ ሴቶች ናቸው አጠቃላይ እንግዲህ በሀገር አቀፍ ደረጃ ለ10ኛ ክፍል ብሔራዊ ፈተና ከ2000 በላይ የፈተና ጣቢያዎች ናቸው የተዘጋጁት በአዲስ አበባ ከተማ በሚገኙ ሁለተኛ ደረጃ ትምህርት ቤቶችም እንዲሁ የ10ኛ ክፍል ብሔራዊ ፈተና መሰጠት ተጀምሯል እየተሰጠ ነው የሚገኘው አሁን ከምሳ ሰዓት በኋላም የሚቀጥል ፈተና አለ ይሄንንም እኛ ባደረግንባቸው ቅኝት ባደረግንባቸው ትምህርት ቤቶች ማየት ችለናል ከጧት ጀምሮ እስከ ሰዓት ባለው ጊዜ ውስጥ ፈተናቸውን ሲወስዱ የነበረ ተማሪዎች ማለት ነው ተከታታይ ተማሪዎች እንግዲህ በአዲስ አበባ ከተማ የፈተና ጣቢያዎች በሚገኙ በከተማው በሚገኙ ፈተና ጣቢያዎች የፈተና ወረቀቶችና ሌሎች ለፈተናው የሚያስፈልጉ አስፈላጊ ቁሳቁሶች በበቂ ሁኔታ መሰራጨታቸውን ነው ያገኘነው መረጃ የሚያሳየው የፈተና ወረቀቶችን እንግዲህ በአዲስ አበባ በሚገኙ ሁሉም የፈተና ጣቢያዎች በፈተና አስተባባሪዎች በፈታኝ መምህራን እንዲሁም ደግሞ ተፈታኞች ተማሪዎች ፊት ራሱ እነሱ ፊት ነው የተከፈተው ስለዚህ ሴኩሪቲ ወይም ደግሞ የፈተና ደህንነቱ የተጠበቀ እንደሆነ ነው ማየት የሚቻለው የስርቆትና ሌሎች ችግሮች ሳያሳስቡት ማለት ነው ተማሪዎችም ፈታኝ መምህራን እንዲሁም አስተባባሪዎች ፊት በመከፈቱ ማለት ነው ከዚህ በተጨማሪ እንግዲህ በፈተናው ስታውን ያጋጠሙ ችግሮች በተለይ ደግሞ ከተማሪዎች ስነ ምግባር ጋር ተያይዞ ያጋጠሙ ችግሮች እንደሌሉ ነው የፈታኛ አስተማሪዎችም እንዲሁም ደግሞ አስተባባሪዎች የነገሩን እኛ ተዘዋውረን ባነጋገርናቸው የፈተና ጣቢያዎች ትምህርት ቤቶች ማለት ነው ተፈታኝ ተማሪዎችንም እንዲሁ አነጋግረን ነበር ተማሪዎች እንደሚሉት እንግዲህ ለፈተናው በትምህርትም በኩል እንዲሁም ደግሞ በስነ ልቦናም ረገድ በዚህ ዝግጅት ማድረጋቸው ነው የነገሩን ከዚህ ማንጻር እንግዲህ ጥሩ ውጤት እንደሚያመጡ ያላቸውንም ተስፋ ነግረውናል እንግዲህ ዛሬ ነው የ10ኛ ክፍል ብሔራዊ ፈተና የጀመረው እንዲህ አርብ ይጠናቀቃል ማለት ነው ዛሬ ጀመረው የ10ኛ ክፍል ብሔራዊ ፈተና ልክ ብሔራዊ የ10ኛ ክፍል ፈተና እንደተጠናቀቀ ግንቦት 27 የ12ኛ ክፍል ወይም ደግሞ የከፍተኛ የትምህርት ተቋማት መግቢያ ፈተና መሰጠት ይጀምራል ማለት ነው እስካሁን ቅኝት ባደረግንባቸው የፈተና ጣቢያዎች ያገኘናቸው መረጃዎች ምን ይመስላሉ ተመስገን አመሰግናለሁ ፋሲካ አመሰግናለሁ ሽርፍራፊ ሳንቲም የቡርኑ አባላት መዋጮም በድምሩ በ3 ብር በጀት ክለቡ ተመሰረተ። ለሎቹ በጦማ ሰላሲ ዋጉ እኛ ደግሞ ቅዱስ ጊዮርጊሶች በሜዳ ላይ ስንዋጋ ነበር። በ1968 ዓመተ ምህረት የንጋት ኮከብ በሚል ስያሜ ሊወለድ ቻለም። የመጀመሪያውን ጨዋታ አዲስ አበባ ስናደርግ የሚያቀንሰው አልነበረ። እንግዲህ ይሄ ደርቢ የሚለው ቃሉ ራሱ በጣም እየተጋነነ የመጣው ከ87 88 በኋላ ነው። ስታሸንፍም በቃ ያመቱ መጨረሻው እሱ እንደሆነ ነው የምታስበው። 10 ሰዓት ለምንጫወተው ለሊት ስቴዲየም ይሄ አካባቢ ሞልቷል። ፍቅር የተማርነው ከቤተሰባችን ነው እና ምን አይልም እኔ ፍቅርን ያወቁት ከቡና ደጋፊ ቀድሚያ ከመሰጣቸው ጥቂት ነገሮች መካከለ ክለብ ያን ለዛም ነው ሳንጂዬ የኔ ሌላ ማናለ እግር ኳስ ግን በደንብ ካልያዝከው የሚፈጥረው ልዩነት ደግሞ አጥፊ በባሳት ላይ ጀመረው ኢቲቪ 4 ማዘን ዜና ሆነም በቀጥታ መተላለፉን እንደቀጠለ ነው ከፍተኛ ትምህርት ተቋማት ተማሪዎቻቸው በተለያዩ የሙያ መስኮች ብቁ አድርጎ ለማሰልጠን ከሚያረጉት ጥረት ባሻገር ከምረቃ በኋላም በቀላሉ ወደ ስራ እንዲገቡ ከማዘጋጀት አኳያ የሚሰሩት ስራ አነስተኛ ነው ተባለ ከተመረቁ በኋላ ወደ ስራ መግባት ባለመቻላቸው የተነሳ ለተለያዩ ችግሮች መጋለጣቸውን ወጣቶች ተናግረዋል ይሄ ነው ዋጋቸው ተጨማሪ ያለው አሁን ላይ በመላ ሀገሪቱ ከሚገኙ ከመንግስት ዩኒቨርሲቲዎች ብቻ በየአመቱ ከ100 ሺህ በላይ ተማሪዎች በተለያዩ ሙያ መስኮች ሰልጥነው ይመረቃሉ። እነዚህ ወጣቶች ታዲያ በመረቃ ማግስት ተቀጥረውም ሆነ ስራ ፈጥረው ወደ ስራ ለመግባት ስለሚቸገሩ ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች ይዳረጋሉ። ስራ በመፈለግ ጊዜም ብዙ ጊዜ ማሳልፈው ስራ በመፈለግ ነው። በቃ የኢኮኖሚ እጥረት ራሱ ያጋጥማል። ስራ ፍለጋ በጣም ብዙ ቻሌንጆች አሉ። ከስሜት ሞራላዊ ኢኮኖሚካሊ በጣም ብዙ ችግሮች ያጋጥማሉ። የትምህርት ተቋማቱ ተማሪዎቻቸውን በሚሰለጥኑበት የሙያ መስክ የሚጠበቅባቸውን ዕውቀትና ክህሎት በአግባቡ እንዲጨብጡ ከሚያደርጉ ጥረት በተጨማሪም ተማሪዎች ከተመረቁ በኋላ ወደ ስራ ለመግባት የሚያስችላቸው ልዩ ስልጠና ሊሰጡ እንደሚገባም ነው ወጣቶች የሚናገሩት። ከትምህርቱ ብቻ ነው ፎከስ የሚያደርጉት። ትምህርቱ የቀለም ትምህርቱን ብቻ ነው ነገ ተማሪው ወጥቶ ምን ችግር ይገጥመዋል ምን ቢሰራ ይሻላል የሚለውን ማንም ትኩረት አድርጎ እየሰራ አይደለም ባህርዳር ዩኒቨርሲቲ የሚሰጣቸው የስልጠና መስኮች ከገበያ ፍላጎት ጋር የተጣጣሙ እንዲሆኑ ከሚያደርገው ጥረትን ባሻገር ተማሪዎች ከተመረቁ በኋላ ወደ ስራ ለመግባት በሚያደርጉት ጥረት የሚገጥሟቸውን ችግሮች ለመፍታት እየሰራ መሆኑን ገልጿል። ምንም እንኳን ተማሪዎች በእውቀት ክህሎትና አመለካከት ብቃት ቢኖራቸው እንኳን ራሳቸውን ግን ለገበያው ለመሸጥ የሚያስችል በእንግሊዝኛው ሶፍት ስኪልስ የምንለው ይጎላቸዋል። ለምሳሌ ሲቪ ራይቲንግ ሊሆን ይችላል፣ ሞክ ኢንተርቪው ሊሆን ይችላል፣ ሰልፍ ኮንፊደንስ ሊሆን ይችላል። እነዚህን የመሳሰሉትን እንዲያዳብሩ ለማድረግ ከመደበኛው ትምህርት በተጨማሪ እንዲያዳብሩ ለማድረግ በእንግሊዝኛ ቋንቋ መምህራንና ከቢሄቪራል ሳይንስ በስነ ልቡና ምሁራን ስልጠና እየተሰጠ ነው። ባህርዳር ዩኒቨርሲቲ በአንድ ዓመት ውስጥ ከሚያስመርቃቸው ተማሪዎች ውስጥ 77% የሚሆኑት ወደ ስራ መግባታቸውን በጥናት አረጋግጫለሁ ብሏል። ሆኖም ግን ትምህርት ሚኒስቴር ካስቀመጠው የ80% ግብ አንጻር አሁንም ወደ ስራ ለም የሚቀላቀሉ ተማሪዎች ቁጥር አነስተኛ በመሆኑ በቀጣይ በትኩረት እንደሚሰራም ተቋሙ ገልጿል። ገበያ የሚፈልገው ፍላጎት እንዳለ እኛ የምናስመርቀው ልዩነት ወይም ክፍተት ካለው ያንን ክፍተት ለመድፈን ከጥናቱ ውጤት በኋላ ተመልሰን ወደ ግቢያችን መጣና ፕሮግራሞቻችንን ኮርሶቻችንን ካሪኩለም ሪቪዚት እናደርጋለን እንከልሳለን ማለት ነው። አዳዲስ መከፈት የሚገባቸው ከሆነ እንዲከፈቱ ይደረጋል ማለት ነውና በዚህ መንገድ የተማሪዎቻችንን የመቀጠል አቅም ከፍ እናደርጋለን። ከፍተኛ የትምህርት ተቋማት የሰለጠነ የሰው ኃይል በማፍራት የተጣለባቸውን ሀገራዊ ኃላፊነት በተሟላ ሁኔታ ለመወጣት የተማሪዎቻቸውን ስራ የመፍጠር አቅም የማጎልበት ስራዎችንም በስፋት መስራት ይጠበቅባቸዋል። ለኢቲቪ ይሄነው ዋጋቸው ከባህር ዳር። በዚሁ ርዕሰ ጉዳይ ላይ ተጨማሪ መረጃ ሊሰጡን በትምህርት ሚኒስቴር የከፍተኛ ትምህርት ውጤታማነት ማለትም ዴሊቨሪ ኃላፊ አቶ ደሳለኝ ሳሙኤል እዚህ ስቱዲዮ ይገኛሉ። አቶ ሳሙኤል እንኳን ደህና መጡ። እንኳን ደህና ቆዩ። አመሰግናለሁ። እንግዲህ ዜናው ላይ ተከታተለውታል። በተለይ ከፍተኛ ትምህርት ተቋማት ተማሪዎችን ካስመረቁ በኋላ ወደ ስራ እንዲቀላቀሉ የክህሎት ስልጠና መስጠታቸው ግድ ይላል። ወቅቱ የሚጠይቀውም ጉዳይ ስለሆነ ማለት ነው። ግን ከዚህ አንፃር ምን ያህሎቹ ዩኒቨርሲቲዎቻችን ይሄንን ስልጠና እየሰጡ ናቸው ከሚል ሐሳብን ጀምር። አሁን እንግዲህ በከፍተኛ ትምህርት የሚሰጠውን የከፍተኛ ትምህርት ጥራቱንና አግባብነቱን በማረጋገጥ ተማሪዎች ከተመረቁ በኋላ ወዲያው ወደ ስራ ለመሰማራት እንዲችሉ በርካታ ስትራቴጂዎች ተቀርጸው እየተተገበረ ነው የሚገኘው። በተለይ በሁለተኛው የእድገትና ትራንስፎርሜሽን ኤክት እና በትምህርትና ስልጠና 5ኛው ፕሮግራም ተማሪዎች በተመረቁ 12 ወር ውስጥ በተመረቁበት ሙያ ስራ እንዲያገኙ 80% ተማሪዎች የሚል ነው ግብ የተጣለው። ወደዚህ ግብ ለመድረስ በመማር ማስተማሩ ሂደት መከናወን ከሚገባቸው ተግባራት አንዱ የካሪየር ሰርቪስ ወይም የሙያ ምክር አገልግሎት ነው እና ይህ ካሪየር ሰርቪስ በውጤታማነት ከተያዙ 7 ስትራቴጂዎች አንዱ ሆኖ በሁሉም ተቋማት ተማሪዎች ወደ ስራ ዓለም ከመሄዳቸው በፊት በተቋም ውስጥ ያሉ የስራው ዓለም ስነ ምግባር ምን እንደሚመስል ስራን መፍጠር እንዴት እንደሚቻል በቡድንም በተለይ ኢንተርፕሪነርሺፕ በቡድንም በግልም በሽርክና አነስተኛ ስራ ፈጥሮ መሰማራት እና ስለዚህ በቂ ግንዛቤ ይዘው እንዲወጡ፣ ሁለተኛ ስራ ከኢንዱስትሪ ጋር እንዴት ይገናኛሉ የሚለውን ሁሉ ክህሎት ተላብሰው እንዲወጡ የማድረግ ስራ ነው የሚሰራው። ይህ በአሁን ሰዓት በሚያስመርቁ 36 ዩኒቨርሲቲዎች በእቅድ ደረጃ ተይዞ በ23 ዩኒቨርሲቲዎች ግን በጥሩ ሁኔታ እየተካሄደ ነው ያለው። ይህ እንዳለ ሆኖ ግን ዩኒቨርሲቲዎቹ ተማሪዎቻቸውን ካስመረቁ በኋላ ወደ ስራ እንዲቀላቀሉ ስልጠና የሚሰጡና የማይሰጡም እንዳሉ ነው የሚያረጋግጥነውና ትምህርት ሚኒስቴር ዩኒቨርሲቲዎቹ ይህንን ስልጠና መስጠታቸውን በምን ያህል ደረጃ እየተከታተለ ነው የሚገኘው? አሁን እንግዲህ ቀደም እንዳልኩ የዚህ የውጤታማነት አሰራር ስርዓት ከተዘረጋ ገና 1 ዓመትም አልሞላውም እና በዚህ ስርዓት የያዝናቸው እቅዶች አሉ። እነኚህ ስትራቴጂዎች አንዱ ካሪየር ሰርቪስ ነው ማለት የዚህ የሙያ ምክር አገልግሎት ነው። ተማሪዎች ገና ተቋም ውስጥ ያሉ የስራውን ዓለም እንዲተዋወቁ የማድረግ የቅጥርም ሊሆን ይችላል በግልም ስራ ፈጥረው ከዚያ ጋር እንዲላመዱ የማድረግ ነው። ለዛ የሚያስፈልጉ ማኑዋሎች ተዘጋጅተው የማሰልጠኛ ሞጁሎች ተዘጋጅተው ወደ የተቋማቱ አሁን ደርሷል። ከዚህ ቀደም በነበረው ግን ኢንተርፕሪነርሺፕ በሚል ብቻ ነበር ስልጠና ይሰጥ የነበረው። ይህ ኢንተርፕሪነርሺፕ ስራ ፈጠራ ማለትም በግል በቡድን ወይም በሽርክና ስራ እንዴት እንደሚፈጠር የፈጠሩ ስራ ደግሞ እንዴት እንደሚመራ ተማሪዎች የሚከታተሉበት ነበር። ይህን በተለያየ መልኩ ነው። አንዳንድ ተቋማት ራሱን ችሎ እንደ ትምህርት አይነት ይሰጣሉ። አንዳንዶች ደግሞ ከምረቃ በኋላ የትውውቅ እየሰጡ የሚሄዱበት ሁኔታ ነበር። ይሄን ሁኔታ ሙሉ ለሙሉ በመቀየር ዋና አንድ ስትራቴጂ ከ7 ስትራቴጂዎች አንዱ ሆኖ በተቋም ውስጥ መደበኛ ቦታ ተዘባጅቶለት መደበኛ አማካሪ ተመድቦለት ተማሪዎች የምክር አገልግሎት የሚያገኙበት ጆብ ፌሮች እየተካሄዱ ከኢንዱስትሪ ጋር የሚተዋወቁባቸው መድረኮች እንዲፈጠሩ ተደርጎ ወደ ስራ ተገብቷል። አሁን ጥሩ ደረጃ ላይ ይገኛል። እንዲያውም የ2010 ዓመተ ምህረት ምሩቃን ከግንቦት 9 እስከ 10 ዙ አዲስ አበባ ለመጀመሪያ ጊዜ አገር አቀፍ የስራ አውደረይ አዘጋጅተናል። አገር አቀፍ በጣም ከፍተኛ አውደረይ ያዘጋጀን ነው ያለው። ይሄ ተመራቂዎችን ከኢንዱስትሪው ጋር የማስተዋወቅና ኢንዱስትሪው ምን አይነት ሰው እንደሚፈልግ ተማሪዎች ደግሞ በምን አይነት መልኩ ወደ ኢንዱስትሪው መቅረብ እንዳለባቸው ለማማሩባቸው መድረኮች ናቸው። ዩኒቨርሲቲዎቹ በአጠቃላይ ይሄ ጉዳይ አስፈላጊነቱን ተገንዝበው በቀጣይ ተጠናክሮ እንዲቀጥል ጠበቅ አድርገው እንዲዙ ትምህርት ሚኒስቴር ምን ያደረገ ነው የሚገኘው የሚለውን የመጨረሻ ጥያቄ ላርክ። አዎ ይሄን ሁሉም ዩኒቨርሲቲ ይሄን በባለቤትነት የወሰደው ተግባር ነው እና በየጊዜው ትምህርት ሚኒስቴር ይቅርብ ክትትል ያደርጋል። ኃላፊነትም አለባቸው። ይሄን የማድረግ ኃላፊነትም አለባቸው፣ ተጠያቂነትም አለ። ስለዚህ እናንተ እንዲጠናከር አንድ ተቋም 80% ተማሪዎቹ በተመረቁ 12 ወር ውስጥ በተመረቁበት ማለት ስራ እንዲይዙ በግልም በቀጥታም ስራ እንዲይዙ ማብቃት አለበት። ተማሪዎችን ወደዚህ ያለ ማድረስ የሚያስፈልጉ ከመማር ማስተማር ጀምሮ የስራውን ዓለም እስከ ማስተዋወቅ ድረስ ያለውን ስራ ተቋሙ ኃላፊነት ወስዶ ነው የሚያከናውነው። ስለዚህ ተጠያቂም ይሆናል፣ በምሩቃኑ ይመዘናል። ምን ያህል ተማሪዎቹ በተመረቁ 12 ወር ውስጥ ስራ ይዟል የሚል ይገመገማል። ያን ካላበቃ ለምን እንዳላበቃ ይጠየቃል። ትምህርት ሚኒስቴሪያን ጥያቄ ዘርግቶ ይከታተላል። ተጀምሯል አሁን ይሄ ስራ። መልካም። አቶ ደሳለኝ ሳሙኤል በትምህርት ሚኒስቴር የከፍተኛ ትምህርት ውጤታማነት ወይም ዴሊቨሪ ኃላፊ፣ ለጊዜውም ለሐሳቦም በተመልካዮች ስም አመሰግናለሁ። እኔም አመሰግናለሁ። በአዲስ አበባ የከተማ ታክሲ የትራንስፖርት አገልግሎት ክፍያ ላይ የታሪፍ ማሻሻያ ተደረገ። የታሪፍ ማሻሻያው የሚኒባስ ታክሲዎችን፣ ሃይገርና ቅጥቅጥ መካከለኛ አውቶቡሶችን የሚመለከት ሲሆን አንበሳ፣ ሸገርና አሊያንስ የከተማ አውቶቡሶች አገልግሎቱ አይመለከታቸውም። በዚሁ ጉዳይ ላይ ተጨማሪ መረጃ ላይ ደርሰን ሪፖርተራችን ሙባረክ መሐመድ በቀጥታ መስመራችን ላይ ነው የሚገኘው። ሙባረክ እንደምን ለሃል? ዛሬ በተሰጠው መግለጫ ላይ የትራንስፖርት ታሪፍ ማሻሻያው ምን መልክ ነበረው ከሚለው ሐሳብ እንነሳ። እንደምን ለሃል ተመስገን። እንግዲህ በዛሬው ዕለት የአዲስ አበባ ከተማ ትራንስፖርት ባለስልጣን በሰጠው መግለጫ በከተማዋ በከፍተኛ ደረጃ ከሚስተዋሉ ችግሮች ውስጥ አንዱ የትራንስፖርት ችግር እንደሆነ ተነስቷል። በዚህም እንግዲህ እስካሁን በከተማዋ የ5.6 ሚሊዮን የትራንስፖርት ፍላጎት እንዳለና እስካሁንም የከተማዋ አስተዳደር እንዲሁም በአጠቃላይ ከተማ ውስጥ መሟላት የተቻለ የትራንስፖርት ፍላጎት 3 ሚሊዮን እንደሆነ ተነስቷል። ይሄንንም በዋናነት ለመፍታት የከተማዋ አስተዳደር የተለያዩ እርምጃዎችን እየወሰደ እንደሚገኝም የተነሳው በተለይም ወደ 850 ትልልቅ አውቶቡሶችን ገዝቶ ወደ ሀገር የማስገባት ስራ እየተሰራ እንደሆነ ነው የተነሳው። እስካሁንም እንግዲህ የተለያዩ ባሶች በተለያየ ደረጃ ያሉ አውቶቡሶች ገብተው አገልግሎት እየሰጡ እንደሆነ ነው የተነሳው። በተለይም ለትምህርት ቤት አገልግሎት፣ ለተማሪዎች አገልግሎት የሚውሉ አውቶቡሶች ገብተው እየተሰጠ ነው የሚገኘው። ሌላው እንግዲህ በከተማዋ ከትራንስፖርት ጋር ተያይዞ የሚነሳው ችግር በታሪፍ ጋር ተያይዞ የሚነሳው ችግር ነው። ታሪፍ ተሳፋሪዎች የታሪፍ ጭማሪ እየተደረገብን ነው የሚል ቅሬታ ያቀርባሉ። አሽከርካሪዎችና ባለሀብቶች ደግሞ የታሪፍ አሁን በስራ ላይ ያለው ታሪፍ ከአጠቃላይ ገበያው ጋር ሲነጻጸር እጅግ በጣም ዝቅተኛ ነውና ሊሻሻል ይገባል የሚሉ ቅሬታዎችን ሲያቀርቡ ነው የቆዩት። እናም በአጠቃላይ አሁን በሀገሪቱ ውስጥ ያለውን የገበያ ሁኔታ እንዲሁም ከውጭ ምንዛሬ ጋር ተያይዞ የጭማሪ ተስተዋለባቸውን የመኪና ወይም የትራንስፖርት የተሽከርካሪ መለዋወጫዎችንም ታሳቢ ያደረገ የታሪፍ ማሻሻያ እንደተደረገ ነው የተነሳው። ከዚህ በፊት እንግዲህ ከ2003 ዓመተ ምህረት ጀምሮ በነገራችን ላይ በከተማዋ ስር ነቀል የሆነ መሰረታዊ የሆነ የታሪፍ ማሻሻያ እስካሁን አልተደረገም። እናም አሁን የታሪፍ ማሻሻያው ነው የተደረገው። ከዚህ በፊት እንግዲህ እንደምታወቀው የነዳጅ ጭማሪን ተከትሎ ነው የታሪፍ ማሻሻያዎች የሚደረጉት። ለአብነት ያህል እንግዲህ በዛሬው ዕለት ይፋ ከተደረገው እንዲሁም አርብ ዕለት ነው ተግባራዊ የሚደረገው የታሪፍ ማሻሻያ። ከሃይገር አውቶቡሶች ስንነሳ በዋናነት እስከ 8 ኪሎ ሜትር ድረስ በዋና በነበረበት ነው የሚቀጥለው 2 ብር ከ50 ሳንቲም ከ8 እስከ 12 ኪሎ ሜትር ድረስ ወደ 3.50 ነው ከፍ ያለው። ከ12 እስከ 16 ኪሎ ሜትር ድረስ ደግሞ ወደ 4.75 ሳንቲም ነው ከፍ ያለው። በአጠቃላይ እስከ 28 ኪሎ ሜትር በሃይገር 8.25 ሳንቲም ነው ዛሬ ማሻሻያ የተደረገው ማለት ነው። ወደ ሚኒባስ ታክሲዎች ስንመጣ በመነሻቸው እንደነበረበት ነው የሚቀጥለው 2.5 ኪሎ ሜትር በ1 ብር ከ50 በነበረበት ነው የሚቀጥለው እስከ 30 ኪሎ ሜትር ድረስ ነው እንግዲህ አዲስ አበባ ከተማ በታክሲ የሚሸፈነው 18 ብር ነው የመጨረሻው ጣሪያ ማለት ነው እንግዲህ ከ2.5 ኪሎ ሜትር ጀምረን ወደ 5 ኪሎ ሜትር ድረስ ስንመጣ 3 ብር ነው የምናገኘው ወደ 7.5 ኪሎ ሜትር ድረስ ስንሄድ ወደ 6 ብር ነው 4 ከ50 ነው የምናገኘው እስከ 10 ኪሎ ሜትር ድረስ ደግሞ 6 ብር ነው የምናገኘው ማለት ነው በአጠቃላይ እንግዲህ ዛሬ በአርብ ዕለት ተግባራዊ በሚሆነው የታሪፍ ማሻሻያ መነሻው ብር ከ50 መድረሻው ደግሞ 18 ብር ሆኗል 2.5 ኪሎ ሜትር እስከ 30 ኪሎ ሜትር ነው ማለት ነው የታክሲ ትራንስፖርት ታሪፍ ማሻሻያው ቀደም እንደተጠቀስኩት የሃይገር አውቶቡሶች ላይም የታሪፍ ማሻሻያ ተደርጓል ቀደም አንተም በዜናው ላይ ለመጥቀስ እንደሞከርከው ይህ ማሻሻያ የአንበሳ አውቶቡስ ሸገር አውቶቡስንና እንዲሁም የአሊያንስ ትራንስፖርት ባሶችን ወይም አውቶቡሶችን አይመለከትም ማለት ነው መልካም ሙባረክ በነገራችን ላይ እነዚህ ተጠቃሱትን የማይመለከትበት ምክንያት ተጠቅሷል እንግዲህ እነዚህ በዋናነት የትራንስፖርት አገልግሎትን ባውን ሰዓት በስፋት እየሰጡ የሚገኙት 76.5% የሚሆነውን የከተማዋን ትራንስፖርት እየሰጠ የሚገኙ ታክሲዎች ናቸው ታክሲ ቁጥር 1 ቁጥር 3 ኮድ 1 ኮድ 3 እና እንዲሁም በዚህ ሂደት ውስጥ ያሉ አጋጅ ተብለው የተለጠፈላቸው ታክሲዎች አሉና እነዚህ ናቸው በዋናነት የትራንስፖርት አገልግሎቱን በከተማ ውስጥ እየሰጡ የሚገኙትና በአጠቃላይ የከተማው አስተዳደር እነዚህን በትንንሽ ታክሲዎችን የሚኒባስ ታክሲዎች የሚደረገው የትራንስፖርት እንቅስቃሴን በሂደት ወደ አውቶቡሶች የማሸጋገር ወደ ህዝብ ትራንስፖርት ትልልቅ የህዝብ ትራንስፖርት የማሸጋገር እቅድ ነው ያለውና በዋናነት አሁንም ትልልቅ የህዝብ ማዘውተሪያዎች የሚገኙባቸው ቦታዎች በተለይም የጋራ መኖሪያ ቤት ስፍራዎች ላይ የአውቶቡሶችን በስፋት የማሰማራት ስራ እንደሚሰራና ዋናው ግን 76.5% የሚሆነው የከተማው ትራንስፖርት በእነዚህ የሚኒባስ ታክሲዎች የሚሸፈን እንደመሆኑ መጠን በዋናነት እነዚህ ደግሞ ባለቤትነታቸው የግል ባለቤት ናቸውና የግል ዘርፉንም ለማበረታታት ነው በነገራችን ላይ ይህ የታሪፍ ማሻሻያ ያስፈልገውና እንግዲህ እንደሚታወቀው በትልልቅ ባሶቹ ላይ ያለው ባለቤትነት በመንግስት ነው ስካውን ያለውና ያ በድጎማ የሚሆን ሆኖ ግን ይህ በዋናነት የባለሀብቶችን ተሳትፎ ለማበረታታት እንዲሁም የአሁን ያለውን የገበያ ሁኔታ ታሳቢ ተደርጎ ነው ይህ የታሪፍ ማሻሻያ የተደረገው አመሰግናለሁ ሙባረክ አመሰግናለሁ አሁን በአገሪቱ የተስተዋለ ያለውን የኃይል መቆራረጥ ችግር ለመፍታት እንዲያግዝ በመከተል ስራ አስፈጻሚ ማድረግ በየክልሎችና በሁለቱ ከተማ አስተዳደሮች የኤሌክትሪክ ኃይል አገልግሎት ቢሮ መቋቋሙ ተገለጸ ከዚህ ቀደም አዲስ አበባ ብቻ በነበረው ዋናው መስሪያ ቤት ይሰራ የነበረው ስራ ያልተማከለና ከፍተኛ የሥራ ጫና የነበረበት በመሆኑ በአገልግሎት አሰጣጥ አሉታዊ ጫና ሲያሳድር መቆየቱ ዛሬ የውሃ መስኖና ኤሌክትሪክ ሚኒስቴርና የኢትዮጵያ ኤሌክትሪክ አገልግሎት ቦርድ በሰጠው መግለጫ አዲስ የተቋቋሙት 11 ቢሮዎች ዋና ኃላፊነት ወስደው የጥገናና ሌሎች ስራዎችን ይሰራሉ ተጠሪነታቸውም ለክልሉ ርዕሰ መስተዳድርና እንደዚሁም ደግሞ ለዋና ስራ አስፈጻሚው ይሆናል ነው የተባለው ከዚሁ ዜና ጋር በተያያዘ ታዲያ ተጨማሪ መረጃ ደርሰን ጉዳዩን የተከታተለው ሪፖርተራችን ዮሐንስ ፍሳ ስቱዲዮ ደርሷል ከሱ ጋር ቆይታ አድርጋለሁኝ እንኳን ደህና መጣ ዮሐንስ ሰላም ቆይኝ ተመስገን አዲሱ አደረጃጅት እንግዲህ በዜናው ላይ የተገለጸው ሁሉም ክልሎችና ሁለቱ ከተማ አስተዳደሮች በየራሳቸው እንዲሰሩት በማከል ደረጃ የኢትዮጵያ ኤሌክትሪክ አገልግሎት አለ እንደገና ክልሎቹ ለየርዕሰ መስተዳድሮቻቸውና ለዋናው ማከል ሪፖርት ማድረግ አለባቸው ይህ አደረጃጅት አጠቃላይ በምን የተነሳ ሊፈጠር ቻለ አደረጃጅቱ ላይ የተነሱ ነጥቦች ምንድናቸው የሚለውን ጠቅላላ ሐሳብና አንሳ አመሰግናለሁ ተመስገን እንግዲህ ወደ መግለጫው ከመሄድ በፊት አሁን በሀገሪቱ ከቅርብ ጊዜ ወዲህ ከፍተኛ የሚባል የኃይል መቆራረጥ አለ ያቅርቦት ሳይሆን የመቆራረጥ ከፍተኛ ችግር እየተስተዋለ መጥቷል በአዲስ አበባ ከተማ እንኳን አሁን የሚስተዋል ነው ያለው የኃይል መቆራረጥ እንግዲህ ዛሬ በመግለጫው ለዚህ ለኃይል መቆራረጥ ዋና ችግሮች የተባሉትም እንግዲህ ተጠቅሷል በዋናነት ለኃይል መቆራረጡ እንደ ግንባር ቀደም ችግሮች ተብለው ተጠቀሰው እንግዲህ ከዚህ ቀደም በሀገሪቱ የተዘረጉት መስመሮች በጣም እድሜ ጠገብ ናቸው መስመሮቹም ሽቦዎቹም ይሁኑ ፖሎቹ በጣም ብዙ ጊዜ ከመቆየታቸው የተነሳ በተለያየ አጋጣሚ አደጋ እየደረሰባቸው የኃይል መቆራረጥ እንዲከሰት በዝናብ በንፋስ ኮንታክት የማድረግና የማቋረጥ በተለያዩ ችግሮች በሚጥገና እስኪያገኙ ድረስ ብዙ ጊዜ ከመቆየታቸው የተነሳ በቀላሉም እንግዲህ ጉዳት እየደረሰባቸው ለኃይል መቆራረጥ ችግር አንዱ መንስኤ የሆኑ መጥቷል ከዛ በላይ ደግሞ መስመሮቹ አሁን ያለውን ኃይል የመሸከም አቅም የላቸው እንደምታውቁ አሁን እስከ 250 400 ኪሎ ቮልት ድረስ እየመጣ ነው አዳዲሶቹ መስመሮችና ድሮ የነበሩት ግን በጣም ትንሽ ኪሎ ቮልት የሚሸከሙ በመሆናቸው እንግዲህ አሁን ያለውን ኃይል እንኳን ወደ እነዛ መስመሮች ማስተላለፍ አልተቻለምና ይሄም ሌላው ችግር ነው አጠቃላይ ያገልግሎቱ ደግሞ ዘመናዊ አለመሆን አሁን ለምሳሌ በኦሮሚያ ክልል አንድ አካባቢ ፖሎቹ የመስመር ችግር ቢገጥም ያንን በዘመናዊ ቴክኖሎጂ ፈልጎ የቱጋኔ ችግር የተፈጠረው ሚላውን ነገር በዘመናዊ ቴክኖሎጂ አሁን ፈልጎ አለማግኘት መቻሉ ከዚህ ከአዲስ አበባ የሰው ኃይል ተጓጉዞ ያንን ችግር ለመፍታት የሚደረገው ሂደት ራሱ አሰልቺና በጣም ጊዜ የሚወስድ በመሆኑ ይሄም ደግሞ ከቅርበትም አንፃር ቴክኖሎጂ ቢኖር የታካባቢ ነው ችግር የተፈጠረው ሚላውን በዘመናዊ ቴክኖሎጂ ቀድሞ መለየት ቢቻል ኑሮ የሚደርሰውን የኃይልም የጉልበትም ምክነት ማስቀረት ይቻል ነበር ነኝ እንግዲህ እና ሌሎች መሰል ችግሮች አሁን በሀገሪቱ ያለው ስተዋለውን የኃይል መቆራረጥ ችግር እንግዲህ ሊያባብሱት ይችላል የዛሬው መግለጫ ባናነት ግን እነኚህን ችግሮች እንዴት ይፈቱ አሁን ያለው የኃይል አቅርቦት በሚገባው መጠን ወደ ተለያዩ የሀገሪቱ ክፍሎች በማዳረስ ትክክለኛ ወይም ጤናማ የሆነ የኃይል አጠቃቀም እንዴት መኖር ይችላል በሚለው ዙሪያ ላይ ነው እንግዲህ ቀደም እንደተጠቀስከው የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለና ኤሌክትሪክ የኢትዮጵያ ኤሌክትሪክ ኃይል የኢትዮጵያ ኤሌክትሪክ አገልግሎት የቦርድ ሰብሳቢ የሆኑት ዶክተር ኢንጂነር ጌታሁን መኩሪያ በጋራ ዛሬ መግለጫ የሰጡት እንግዲህ በመግለጫው በአናናት የተነሳው እንዴት ዘርፉ ማዘመን ይቻላል በዘርፋውን መስተዋሉ ችግሮችንስ እንዴት ነው መቅረፍ የሚቻለው ሚለው ነው ቀደም ብለን እንደተጠቀስከው እንግዲህ ዋና የዚህ ሁሉ ችግር መንስኤ የሆነው ደግሞ አንዱ ያልተማከለ ነው አሰራሩ እንደሚታወቀው ፒያሳ ያለው የኢትዮጵያ ኤሌክትሪክ አገልግሎት ዋና መስሪያ ቤት ነው እንግዲህ ሁሉንም ስራ በዋናነት ይዞ የሚንቀሳቀሰው የሀገሪቱን አጠቃላይ እንግዲህ በጣም ብዙ ሰፊነች ሀገሪቱ ይሄንን ሁሉ በአንድ መስሪያ ቤት ነው ስካውን እየተሰራ ያለውና ያልተማከለ በመሆኑ የሥራ ጫና ተቋሙ ላይ እንዲደርስና በኤሌክትሪክ አገልግሎቱ ላይ ያለውን አሰራር አፋጣኝ ምላሽ እንዲያገኝና ውስብስብ እንዲሆን አድርጎታል ይሄም እንግዲህ አሰራር እንዲቀርና ያልተማከለ እንዲሆን በክልሎች ደረጃና በሁለቱ ከተማ አስተዳደሮች ቢሮ ተቋቁሞ ቢሮዎቹ ደግሞ ለቢሮውነት ብቻ ሳይሆን ሁሉንም ነገር ኃላፊነት ወስደው በቢሮ ደረጃ የሰው ኃይል የግዢና የንብረት አስተዳደርና እንዲሁም የጥገና ሁሉ ኃላፊነት ወስደው እንዲሰሩና ተጠሪነታቸውም ቀደም አንተ እንደተጠቀስከው ለክልሉ ርዕሰ መስተዳድርና በቀጥታ እዚህ አዲስ አበባ ላለው ዋናው ስራ አስፈጻሚ እንዲሆን ነው የተደረገው ይሄም እንግዲህ በመግለጫው ላይ የቦርድ ሰብሳቢው ዶክተር ኢንጂነር ጌታሁን መኩሪያ ሲገልጹ እንደነበሩ አገልግሎቱን ለማዘመን በጣም ትልቅ አስተዋጽኦ ነው ያለው አሁን ለምሳሌ ከዚህ ቀደም የነበረው የተለያዩ አካባቢዎች አሁን አደጋ ይደርሳሉ ወይም በተለያየ ምክንያት ኤሌክትሪክ ሊቋረጥ ይችላል ይሄንን ለመፍታት የሚቻለው ክልሎች ወደ ዋናው መስሪያ ቤት ደውሎ ከዋናው መስሪያ ቤት ባለሙያዎች ተልከው ነው የሚሰራውና ይሄንን ያስቀራል እዛው ክልሉ ሁሉንም ኃላፊነት ወስዶ ራሱን ባለሙያዎችን ይኖሩታል አሁን ዛሬ እንግዲህ ሙሉ በሙሉ ወደ ስራ ገብቷል በቦርዱ የጸደቁ የስራ ኃላፊዎችም ተሾመዋል በመክትል ስራ አስፈጻሚ ማድረግ ሁሉም የ9 ክልሎችና 2 መስተዳድሮች ላይ ኃላፊ ተሾመዋል በቦርድ የጸደቀ ኃላፊ ሹመት ጸድቋል ይሄም ከዛሬ ጀምሮ እንግዲህ ስራው ይፋ እንደሚሆን ነው እንግዲህ የተገለጸው ከዛው እጪ ከኃላፊዎች እንትን የቢሮዎቹን ወደ ክልሎች ከማውረድ ባለፈ አጠቃላይ ሲስተሙን ወይም ስርዓቱን ማዘመን ደግሞ ሌላው ትኩረት ነው የውሃ መስኖና ኤሌክትሪክ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንደገለጹት አጠቃላይ ስርዓቱን የማዘመን ስራ ደግሞ አሁን በዋናነት ከዓለም ባንክ በተገኘ የገንዘብ ድጋፍ እየተሰራ መሆኑን የ8 ከተሞች የሚባል አሁን ያለው መስመር እንደገና በዘመናዊነት የመተካት ስራም እየተሰራ መሆኑን አዲስ አበባ የዚህ አንዱ አካል ነች ሐዋሳ ያለው አንዱ የዚህ የ8 ከተሞች አንዱ አካል የሆነው የሐዋሳ የነገና የሪሃብሊቴሽን የሚባለው ወይም የድሮ የነበሩት መስመሮች እንደገና ወደ አዲስ የመስራት ስራውን እንግዲህ የተካሄደ ነው ከዚህም በላይ ደግሞ ሲስተሙን አጠቃላይ ስርዓቱን ደግሞ የማዘመንና በዘመናዊ መልኩ የመቆጣጣልና የመከታተል ሂደቱም በዛው ልክ እንደሚቀጥል ነው በመግለጫው አመሰግናለሁ ዮሐንስ አመሰግናለሁ ተመስገን በአዲስ አበባ ከተማ የመጤ ባህሎችና ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ የተስፋፉ በመምጣታቸው የተነሳ በከተማዋ ማህበራዊ ፖለቲካዊና እንደዚሁም ደግሞ ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እየጨመረ መምጣቱ ተገልጿል በችግሩ ዙሪያ ወላጆች የሃይማኖት ተቋማት የከተማ አስተዳደሩና ትምህርት ቤቶች በጋራ ሊሰሩ እንደሚገባም ነው የተጠቆመው በዚህ ጉዳይ ላይ ዝርዝሩን ያዘጋጀችው ሐምራዊት ብርሃኑ ናት የመጤ ባህሎችና ጎጂ ልማዳዊ ድርጊቶች በአዲስ አበባ ከተማ ከጊዜ ወደ ጊዜ እየተስፋፉ በመምጣታቸው ምክንያት ማህበራዊ ፖለቲካዊና ኢኮኖሚያዊ እንቅስቃሴዎች ላይ አሉታዊ ተጽዕኖ እየተባባሰ መምጣቱን የሚያመለክት ጥናታዊ ጽሑፍ በአዲስ አበባ ከተማ ባህልና ቱሪዝም ቢሮ ለውይይት ቀርቧል በመከከር መድረኩ ተሳታፊዎች እንደገለጹት የመጤ ባህሎችና ጎጂ ልማዳዊ ድርጊቶች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ለሰብአዊ መብት ጥሰቶች ለሞራል ውድቀት ለትራፊክ አደጋዎችና ሌሎች ህገወጥ ተግባራት በከተማዋ እየተበራከቱ መምጣታቸው ነው። መምህር ሁለተኛ አባት ነው ሁለተኛ እናት ነው በግልጽ ለወላጆች ተነግረው ልጆቻችን ከማምጣታቸው በፊት ጥሩ ኢትዮጵያዊ ስብዕና እናት አባቱ መምህሩን የማያከብር ትውልድ እንዴት ለሀገሩ ይሆናል ብለን እናስባለን። አራቱ ማጣጫ በሩ ክፍት ነው። ሌሎች ሀገራት ኮ ህንድ፣ ቻይና፣ ጃፓን የሚመጡ ቱሪስቶቻቸውን ባክረው እንዲያጠናሉ። እኛ አራቱን ማጣጫ ከፍተናል። ምን ይዘው እንደሚመጡ ምን ይዘው እንደሚሄዱ አናውቅም። የኛው ልጆች ናቸው። ወርደን በየቤተ እምነታችን መስራት አለብን። ሁሉም የሃይማኖት መሪዎች አልተሰራም። መንግስቱም ላይ ከፍተኛ የህግ መላላት አለ። የአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ ኃላፊ አቶ ገብረ ጻዲቅ አጎስ የመጤ ባህሎች ከጊዜ ወደ ጊዜ መስፋፋት የሚመለከታቸው ባለድርሻ አካላት በቅንጅት መስራት ባለመቻላቸው ዋንኛ ምክንያት መሆኑን ገልጸዋል። በጥናቱ ላይ ያየናቸው ችግሮች ወደ ተጨባጭ መፍትሄ መግባት እንድንችል የመጀመሪያው ማስተካከልና ማጠናከር ያለብን ጉዳይ የቅንጅት ጉዳይ ነው። ጉዳዩ ሁሉም የሚመለከተው ባለድርሻ አካል ከወላጅ ጀምሮ የተለያዩ ተቋማት የሃይማኖት ተቋማት እንበላቸው መንግስታዊ ተቋማት የጉዳዩ አሳሳቢነት ግንዛቤ ወስደው ማድረግ የሚችሉትን ሁሉ የማድረግ እንቅስቃሴ ውስጥ ካልገቡ ያለንበት ሁኔታ አሳሳቢ ነው። የአዲስ አበባ ከተማ አስተዳደር ከንቲባ ድሪባ ኩማ በበኩላቸው ችግሩን ለመቅረፍ ስራዎች መጀመር ያለባቸው ከወላጆች ከትምህርት ቤቶች በሃይማኖት አባቶችና በሚዲያ አካላት በትኩረት ከተሰራ ችግሩን መቅረፍ እንደሚቻል ነው ያስገነዘቡት። የሚዲያ የሃይማኖት ተቋማት ሲቪክ ተቋማትና ምክር ቤቶች በዚህ ላይ ትልቅ ሚና መጫወት ይችላሉ የሚል አለኝ። ምክንያቱም አዲስ አበባ ብዙ የተደራጁ ተቋሞች አሏቸው። ዋናው አንድ የህብረተሰብን ጥቅም የፖለቲካ ይሁን ማህበራዊ ኢኮኖሚያዊ ጥቅም ለማስከበር የተደራጀ አንድ ተቋም ካለ ዋናው የትኩረት ኤሪያ እዚህ ላይ ነው መሆን ያለበት። የሃይማኖትም ትውልድን ከማዳም በላይ ትልቅ ስራ የለም። ይሄን ጥፋት ከማስቀረት በላይ ትልቅ ተልእኮ ሊኖር አይችልም። ስለዚህ ወደዚህ እንዲገቡ ግፊት ማድረግ ያስፈልጋል። እንደተባለው ሚዲያዎቻችንም ላይ ቁጥጥር ማድረግ ያስፈልጋል። ምንድነው ሚዲያ ማስተላለፍ የሌለበት? ምንድነው ማስተላለፍ ያለበት? የህዝብ ላይ መጥፎ አመለካከትን የሚፈጥሩ ባህላችንን የሚሸረሽሩ ሴቶቻችንን የሚሸረሽሩ ነገሮች ሚዲያ እንዳያስተላልፍ መንግስቱም የራሱን ሚና መጫወት ይኖርበታል። በመከከር መድረኩ ላይም የተሳተፉት የምክር ቤቱ አባላትና የሃይማኖት አባቶች መሆናቸውን ጨምሮ የዘገበው የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ነው። በተሻሻለው የሰራተኛ ህግ መሰረት ማንኛውም የመንግስት መስሪያ ቤት ሴት የመንግስት ሰራተኞቻቸው ህፃናት ልጆቻቸውን የሚንከባከቡባቸው የህፃናት ማቆያ ቦታዎችን ማቋቋም እንዳለባቸው ያስገድዳል። ይሁንና ይህ በአብዛኛዎቹ ማለት ይቻላል የመንግስት መስሪያ ቤቶች ተግባራዊ አልተደረገም። በተቋማት ውስጥ ማቆያ ለማቋቋም ቁርጠኝነቱ ካለ ከፍተኛ ወጪን እንደማይጠይቅ ነው በየተቋሞቻቸው የህፃናት ማቆያ ያቋቋሙ የግል ተቋማት የሚገልጹት። ዝርዝሩን ከመቅደስ ጥላሁን። በሜድሮክ ቴክኖሎጂ ግሩፕ ውስጥ የማርኬቲንግ ሰራተኛ ለሆነችው ወይዘሮ መቤት ዘውገ እናትነት ከስራ ገበታዋ እንድትቀርም ሆነ የስራ ብቃቷ እንዲቀንስ አላደረጋትም። የ3 ወራት የወሊድ ፈቃዷን ጨርሳ ወደ ስራዋ የተመለሰችው እስከ 6 ወራት የእናት ጡት ወተት ብቻ የሚያስፈልገውን ህፃን ልጇን ይዛ ነበር። ስቶር ድረስ ያለ ምንም ተጨማሪ ምግብ ነው የጠባው። ከዛ እስከ 2 አመት አጥብቻለሁ። አሁን 2 አመት ስላለፈው ኦሬዲ ጡት አቁሟል። የሜድሮክ ቴክኖሎጂ ግሩፕ ሴት ሰራተኞችን ምርታማ ሆነው ስራቸውን በተረጋጋ መንፈስ እንዲሰሩ ለማስቻል በተቋሙ ውስጥ ባዘጋጀው የመቻሬ ህፃናት ማቆያ አሁንም ቢሆን በቀን 4 ጊዜ ለተወሰኑ ደቂቃዎች በቅርበት ልጇን የመመገብና የመከታተል እድል አላት። አንደኛ እረፍት ነው። ልጅሽን እዚህ ያስቀምጣሽ አይኒ ስር ራስሽ እየተከታተልሽ ራስሽ እየመገብሽ ስራሽን መስራት ረፍት ነው። ሁለተኛ ነገር ደግሞ ሙሉ አቅምሽን ስራሽ ላይ እንድታው ያደርጋል። بزيت هقوم است بتمشاتشو يهز أنا تماك وياس فرح تتك أمي كونو ناتوش مكاكل يأراتور الجوان ستات أبي عجينات ويزرو يشي يهز أنا تماك وياس فرح بمت سربت بوتها باينور ترجالت مت عندم تشلت أيقنات كبرنا ما سوال تلبت ما تعلق سرعي ما قومي مسلي በተሻሻለው የመንግስት ሰራተኞች አዋጅ ቁጥር 1064 ህዝባር 2010 መሰረት ማንኛውም የመንግስት መስሪያ ቤት ሴት የመንግስት ሰራተኞቻቸውን ህፃናት ልጆቻቸውን የሚንከባከቡባቸው የህፃናት ማቆያ ማቋቋም እንዳለበት ያስገድዳል። ይሁን እንጂ ይህ በአብዛኞቹ የመንግስት መስሪያ ቤቶች ላይ ተግባራዊ ሲደረግ አይታይም። በተቋማት ውስጥ የህፃናት ማቆያ ለማዘጋጀት ቁርጠኝነቱ ካለ ከፍተኛ መዋዕለ ንዋይን እንደማይጠይቅ ነው የሚድሮክ ቴክኖሎጂ ግሩፕ የሚገልጸው። ኢንቨስትመንቱ የሚጠይቀው ምንድነው? ፍቅርና ቀናነትን ብቻ ነው። በትንሽ ወጪ ምን ያክል ትልቅ ነገር መስራት እንደሚቻል ማሳያ እንዲሆን ታስቦ ነው የተሰራው። ሙዚቶች አልቀጠርንም። እናቶች ራሳቸው ነው የሚያገለግሉት። እነዛ 36 ህፃናቶች 33 እናት በተራ በተራ አሏቸው ማለት ነው። ተቋሙ በዚህ ባነስተኛው ጪ ባዘጋጀው የህፃናት ማቆያ የሴት ሰራተኞችን ሙሉ አቅም መጠቀም መቻሉንም ገልጿል። ሀገራችን ማደግ አለበት። ሴቶች ስራቸውን ተተው መቅረት የለባቸውም ቤታቸው። ይሄ ግን ካለ አጠገባቸው አካባቢያቸው ካለ ብዙ ሴት ሰራተኞች የስራ ድሉን እየሰሩ ሀገራቸውንም ጭምር ማሳደግ ይችላሉ ብዬ አስባለሁ። የህፃናቱ ማቆያ ወይም ዴኬር በሁሉም መስሪያ ቤቶች ተግባራዊ ለማድረግ የተለያዩ ስራዎች እየተከናወኑ መሆኑን ለውጤታማነቱም የሁሉም አካላት ርብርብ እንደሚጠይቅ የጤና ይስጥልኝ ኢትዮጵያ እንግዳችን የነበሩት በፐብሊክ ሰርቪስ እና የሰው ሀብት ልማት ሚኒስቴር የአደረጃጀት የስራ ምዘናና የክፍያ ጥናት ቢሮ ኃላፊ አቶ መብራቱ ካሳ ተናግረዋል። በወሊድ ምክንያት ስራቸውን ጭምር የሚያቋርጡ በርካታ ሴቶች አሉ። ውጤታማ መሆን እየቻሉ ትልቅ ያላፊነት ቦታ ላይ ልጆቻቸው ለማንከባከብ ለማጥዋት ሲሉ ስራ የሚለቁ ጭምር አሉ። ስለዚህ ሴቶችን ውጤታማ እናደርግ ካለን ሴቶች የህብረተሰብ ግማሽ ክፍሎች ናቸው ካለን እነሱን ውጤታማ ለማድረግ የሁሉም ድርሻ ከፍተኛ ነው ብዬ ነው ማስበው። ትልቁ ነገር ቅንነት ነው። በአመለካከት ደረጃ በቅንነት መቀበል ውጤታማ እንዲሆኑ ደግሞ መደገፍ ያስፈልጋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ለዓለም በልጽግና አስተዋጽኦ ያበረከተ ያለውን የሰላም ማስከበር ተልዕኮ ለማጠናከር ሁሉም ርብርብ እንዲያደርግ ጥሪ ያቀረቡ። የተባበሩት መንግስታት ድርጅት እንደሚተረጉመው ሰላም ማስከበር ማለት ከግጭትና ብጥብጥ እያገገመች ያለችን ሀገር ዘላቂ ሰላም እንድታረጋግጥ ሁኔታዎችን ማመቻቸት ነው። አሁን ላይ በዓለም ዙሪያ ከሚገኙ 14 የሰላም ማስከበር ተልዕኮች ውስጥ ትልልቅ የሚባሉት 5ቱ በአፍሪካ ነው የሚገኙት። በእነዚህ ተልዕኮች ታዲያ ኢትዮጵያ ከፍተኛ አስተዋጽኦ እያበረከተች ነው። ሰለሞን ገዳ በደቡብ ሱዳን የተሰማራው የተባበሩት መንግስታት ድርጅት የሰላም አስከባሪ ተልዕኮ ውስጥ የሚሳተፈውን የኢትዮጵያ ሻለቃ ጦር በምክትልነት የሚመሩት ሻለቃ ገብረ ህይወት ገብሩ ደቡብ ሱዳን ወደ ቀደመ ስፍራዋ እንድትመለስ ያላቸውን ተስፋ ለተባበሩት መንግስታት ድርጅት ቴሌቪዥን ተናግረዋል። ሰውደ ሰላም ያለን ምኞት በሰላምና በፍቅር ተፋቅሮ ህብረተሰባቸውን በሚገባ ማስተዳደሩ በሚገባ ወደ ሰላም መልሶ እድገታቸው እንዲያድግ ተፈልገው መጀመሪያ እድገት እንደነበራቸው አሁንም ወደ እድገታቸው ቢቀጥሉ ነው ጦርነት ዳፋርቱ ሙኝት ነው። ኢትዮጵያ ደቡብ ሱዳንን ጨምሮ በተለያዩ ዓለም ክፍሎች በርካታ የሰላም አስከባሪዎችን በመላክ ቀዳሚዋ ሀገር ናት። አሁን ላይ 1500 በላይ ኢትዮጵያውያን በደቡብ ሱዳን ሰላም እንዲመጣ አስተዋጽኦ እያበረከቱ ሲሆን ተጨማሪ 7000 ሰላም አስከባሪው ደግሞ በዳርፉርና በአቤይ ግዛት ተሰማርተዋል። ኢትዮጵያን ጨምሮ በርካታ ሀገራት የተሳተፉበት ያሉት ዓለም አቀፉ የሰላም ማስከበር ተልዕኮ አሁን ላይ 70 ዘመን ተሻግሯል። የተባበሩት መንግስታት ድርጅት እንደሚለው ባለፉት 7 ዓመታት ከ1 ሚሊዮን በላይ ሰላም አስከባሪዎች በዓለም ዙሪያ የሌሎችን ሰላም ለማስጠበቅ ተሰልፈዋል። በዚህ ውስጥ ታዲያ በርካቶች የአካልና ህይወት መስዋዕትነት ከፍለዋል። በየዓመቱ ግንቦት 21 የሚታሰበው ዓለም አቀፉ የሰላም ማስከበር ቀን ሲታሰብ ታዲያ በሁሉም ደረጃ ያሉ አዎንታዊ ውጤቶችን ማስቀጠልና ድክመቶችን ማረም ላይ ትኩረት ይደረጋል ነው የሚለው የተባበሩት መንግስታት ድርጅት። ዓለም አቀፉን የሰላም ማስከበር ቀን በማሊ ከተሰማሩ ሰላም አስከባሪዎች ጋር ያከበሩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ለዓለም ብልጽግና አስተዋጽኦ እያበረከተ ያለውን የሰላም ማስከበር ተልዕኮ ለማጠናከር ሁሉም ርብርብ እንዲያደርግ ጥሪ አቅርበዋል። ሰላም አስከባሪዎች ለሰብአዊ መብት መከበር የጾታ ጥቃትና እንግልት ለማስወገድ የሚጫወቱት ቁልፍ ሚና ማጠናከር አለብን። የተባበሩት መንግስታት ድርጅት የሰላም ማስከበር ተልኮ በአለም ዙሪያ ለሰላም ደህንነትና ብልጽግና ያበረከተ ያለው አስተዋጽኦ ውጤታማነቱ የተረጋገጠ መዋለንዋይ እንዲሆን አስችሎታል። በጋራ ይህ ተልኮ ውጤታማ እንዲሆን ቃላችንን እናድስ። ባለፈው 2017 የፈረንጆቹ ዓመት ሰላም ለማስከበር በተለያዩ ግዳጆች ከተሰማሩ ሰላም አስከባሪዎች መካከል 56ቱ በግዳጅ ላይ ያሉ ተገልሏል። ይህ ደግሞ በድርጅቱ ሰላም ማስከበር ታሪክ በ20 ዓመት ውስጥ ከገጠመው ትልቁ ሆኖም ተመዝግቧል። እንደዚህ አይነቱ ጥቃት በሰላም አስከባሪዎች ላይ የሚቃጣው ሰላምን በማይሹ አካላት መሆኑን የድርጅቱ የሰላም ማስከበር ኃላፊ ዣን ፒየር ይገልጻሉ። We're being attacked by armed groups who are looting, killing, raping. በታጠቁ ቡድኖች ጥቃት ይፈጸምብናል። የሚገሉ የሚዘርፉና የሚደፍሩ አካላት ናቸው። እነዚህ ደግሞ ለሰላማዊ መፍትሄ ቦታ የላቸውም። እናም ይህንን አደገኛው ሁኔታ መቀየር አለብን። ኢትዮጵያ ሁሉ ላይ ከ8000 በላይ ሰላም አስከባሪዎችን ነው በአለም ዙሪያ ያሰማራቸው።